ኢትዮጵያ ጠንካራ ስርዓተ መንግስትና የጥንታዊ ስልጣኔ ማዕከል ከነበሩ ሀገራት መካከል በግንባር ቀደምትነት ትጠቀሳለች በዚህ ረዥም የታሪክ ጉዞ ኢትዮጵያ ሀገራችን ባሳለፈቻቸው የታሪክ ምዕራፎች ሁሉ ነጻነቷና ሉዓላዊነቷን ለመጣስ ተከታታይ ወረራዎች ተፈጽመውባታል ይሁን እንጂ የተቃጡባትን ወረራዎችና ጦርነቶች በአኩሪ ተጋድሎና መስዋዕትነት በመመከት የዓለማችን የነፃነት ቀንዲል ለመሆን በቅታለች ህዝቦቿ የሰውን ሀገር ግዛት ወረው የማያውቁና የራሳቸውንም ስንዝር መሬት ሳያስደፍሩ በአያሌ መስዋዕትነት ውስጥ አልፈዋል አድዋ ኩሩ ህዝብና ነጻ ሀገር ያስረከበን የነፃነታችን የድል ሰንደቅ ነው አድዋ በሁሉም ኢትዮጵያውያን ደምና አጥንት የተገነባ የተጋድሎና የአይበገሬነት አርማ ነው የአድዋ ድል አባቶቻችን ለሀገራቸው ክብር ያለ አንዳች ልዩነት በጋራ ደማቸውን አፍስሰው አጥንታቸውን ከስክሰው ድል ያጎናፀፉን ብቻም ሳይሆን የወል እውነቶቻችንን ጠንካራ አለት ላይ እንዲገነቡ ያደረጉበት ድል ነው በመሆኑም አድዋ ለእኛ ድልም ቅርስም ነው አድዋ በህብር የጸናች ሀገርን ለመፍጠር መሠረት የጣለና አሁንም የትውልዱ አሻራ ሆኖ የታላቋን ሀገር ትልቅ ስዕል የሚያሳይ የታሪካችን ዋነኛ ምዕራፍ ነው አድዋ የማይደፈረውን የቅኝ ገዢዎችን የበላይነትና ፍላጎት መና ያደረገ የታሪክ አንጓ ነው አድዋ የጥቁር ህዝቦች ኩራት የአፍሪካውያን የትግል አርማና የመንፈስ ጥንካሬ ምንጭ በመሆኑ አስተሳሳሪ ቅርሳችን ነው አድዋ ኢትዮጵያውያንን ሁሉ በሀገር ፍቅር ገመድ ያሰናሰለ የሀገር ሉዓላዊነትን ከአካባቢያዊ ልዩነት ያስቀደመ የነፃነት ብስራት ሲሆን ለጠላቶቻችን ደግሞ ሀፍረትን ያከናነበ የኢትዮጵያ ህብረ ብሔራዊ አንድነት የጸናበት የማዕዘን ድንጋይ ነው በአዲስ አበባ ከተማ በመሀል ፒያሳ የተገነባው የአድዋ ድል መታሰቢያ ፕሮጀክትም የዚሁ የወልውነት ዋና አካል መሆኑን መረዳት ያስፈልጋል ፕሮጀክቱ የአድዋ ድልን በሚመጥን ደረጃ ተገንብቶ ለእይታ መብቃቱ የጋራ ድሎቻችንን በማጉላት ከፋፋይ ትርክቶችን በዘላቂነት በማክሰም የወል ትርክቶች እንዲገነቡና ወደ ትውልድ እንዲተላለፉ በማድረግ የኢትዮጵያን ህብረ ብሔራዊ አንድነትና ወንድማማችነት ስር እንዲሰድ በማድረግ ረገድ ከፍተኛ ፋይዳ ይኖረዋል የአድዋ ድል ለኢትዮጵያውያን ብቻም ሳይሆን ለጥቁር ህዝቦች የትግል አርማና የመንፈስ ጥንካሬ ምንጭ ነበር የአድዋ ድል መታሰቢያ የአፍሪካ መዲና በሆነችው አዲስ አበባ እንብርት መገንባቱም ለኢትዮጵያውያን መታሰቢያነቱ ብቻም ሳይሆን ለነፃነታቸው ለተዋደቁ አፍሪካውያን ወንድሞችም ጭምር መሆኑን ያሳያል የአፍሪካ ህብረት መቀመጫ የሆነችው አዲስ አበባችን የአፍሪካ ድል የሆነውን የአድዋ ድል የሚዘክር ፕሮጀክት እውን ማድረጓ ያላትን አፍሪካዊ እሴት የበለጠ ያጎለዋል ፕሮጀክቱ እንደ ሌሎች ሀገራዊ ፕሮጀክቶች ሁሉ የጀመርነውን እንደምንጨርስ ቃል የገባነውን በላቀ ጥራት እንደምንፈጽም የሚያመላክት ሌላኛው ምስክር ነው የፕሮጀክቱ እውን መሆን ኢትዮጵያ ትልቅ ዓላማ እንደምትፈጽም የሚያመላክት ስኬት ነው በተጨማሪም ይህ የአድዋ ድል መታሰቢያ ኢትዮጵያውያን የጋራ ጥቅማቸው የሚከበረው በመተባበር እንጂ በመለያየት እንዳልሆነም ያሳየ የወል ምልክታችን ነው ታላቁ የአድዋ ድል መታሰቢያ በዚህ መልኩ መጠናቀቅና ለምረቃ መብቃት ለጊዜያዊ ችግሮች እጅ ሳንሰጥ ትላልቅ ሀገራዊ ትልሞቻችንን እንደምናሳካ አስረጂ ድላችን ነው ለከፋፋይ ትርክቶች ሳንረታና ሳንንበረከክ የወል ትርክቶቻችንን አጽንተን በአድዋ ድል እሴቶች በጋራ ተንቀሳቅሰን ጠንካራና የበለጸገች ኢትዮጵያን እውን ከማድረግ የሚያስቆመን ምድራዊ ኃይል እንደሌለ የአድዋ ድላችን ማሳያ ነው የአድዋ ድል መታሰቢያ ፕሮጀክትም ይህንን ታላቅ ድል የምንዘክርበትና ለትውልድ የምናሻግርበት ታሪካዊ መዛግብታችን ነው